አሸባሪውን የህወሓት ቡድን የሚያወግዝና ለመከላከያ ሰራዊት ለሀገራዊ ጥሪው ምላሽ የሚሰጥበት ሰላማዊ ሰልፍ በደብረ ማርቆስ ከተማ ተካሂዷል። ይህንኑ ሰልፍ የተካተለው ሪፖርተራችን ተስፋዬ ጫኔ አሁን በቀጥታ መስመራችን ላይ ይገኛል። እንደምን ዋልክ ተስፋዬ? እንዴት ነው የሰልፉ ድባብ? ምን ይመስላል? ምን ምን መልእክቶች ተላለፉ የሚለውን ለእኛ ብታሻል። መልካም አመሰግናለሁ መሰለኝ። እንግዲህ ቀደም ሲል አንተም ለማንሳት እንደሞከርከው በዚህ በተለይ በምስራቅ ጎጃም ዞን አካባቢ የሚገኙ በተለይ በዚህ በደብረ ማርቆስ ከተማ ውስጥ የሚገኙ በርካታ ቁጥር ያላቸው የአካባቢው ማህበረሰብ በተለይ የህወሓት ቡድን በሀገር ላይ የደቀነውን አደጋ ለማውገዝና ከሀገር መከላከያ ሰራዊትና ከአማራ ክልል ልዩ ኃይል ጎን ለመሰለፍ አላማውን ያደረገ የሰላማዊ ሰልፍ በዚህ በደብረ ማርቆስ ከተማ አካሂደዋል። እንግዲህ በዚህ በሰልፉ ላይ ቀደም ሲል እንዳነሳሁት አካባቢው በጣም ኃይለኛ ዝናብ እየዘነበ ነበር ማርፈጃውንና፣ ነገር ግን ይሄ ዝናብ የበገራቸው አይመስሉም ነበርና በርካታ ህዝብ ነው ወደዚህ ደብረ ማርቆስ አካባቢ በጠዋት ከአካባቢው የተሰባሰቡ ማህበረሰብ ማለት ነው። እንግዲህ በእነዚህ ማህበረሰብ ሰው አጠቃላይ ያነሳው መልእክት ምንድን ነው? በተለይ የህወሓት ቡድን ከቅርብ ጊዜ ወዲህ የመከላከያ ሰራዊት እርምጃ ከወሰደበት በኋላ እንደ አዲስ አንሰራርቶ በሀገር ላይና በአጠቃላይ በአማራ ክልልና በተለይ በአፋር ክልል እያደረገ ያለውን የትንኮሳ በሚመለከት በተለይ ትንኮሳውን ልንገድበው ይገባል የሚል ነገር ነው የተላለፉ መልእክቶች የሚያነሱት። በተለይ እንግዲህ በትላንትናው ዕለት እንደሚታወቀው የአማራ ክልል መንግስት የክተት ጥሪ ማድረጉን እናስታውሳለን እና እንግዲህ በርካታ ወጣቶች ናቸው በዚህም በሰልፉ ላይ ተገኝተው ለሀገራችንና አጠቃላይ ለሀገራዊ እንቅስቃሴው ላይ አደጋ እያደረሰ ያለውን ቡድን ጥረቱን ወይም እንቅስቃሴውን ለመገደብ ሁሉም መልካም ፈቃደኝነቱን አሳይቶ ወደ ክተት አዋጁ ሊንቀሳቀስ ይገባል የሚሉ መልእክቶች ተነስተዋል። ከዛ በተጨማሪ ደግሞ አሁን ላይ የሀገር መከላከያ ሰራዊትና የአማራ ልዩ ኃይል እንዲሁም ከኦሮሚያና ከተለያዩ ክልሎች የተውጣጣ ኃይል ወደ አካባቢው ሄዶ እንቅስቃሴውን ለመገደብ ጥረት እያደረገ ይገኛል። ይህንን ደግሞ ወጣቶች ማገዝ ይገባል የሚል ነገር ነው ሲያነሱ የነበረው። ከዛ በተጨማሪ ማህበረሰቡም ወደዛ አካባቢ ለሚንቀሳቀሰው አጠቃላይ ኃይል ድጋፍ በማድረግ በኩል ስንቅ በማዘጋጀት በኩል ድጋፉን ሊያደርግ ይገባል የሚል ነገር በሰላማዊ ሰልፈኞቹ አስታውሰዋል። ከዛ በተጨማሪ በመላው ዓለም እንግዲህ የዓለም አቀፉ ማህበረሰብም በተለይ በህወሓት ላይ እያደረገው ያለው ምናልባት ህወሓት ከድርጊቱ እንዲታቀብ እያደረገው ያለው ጥረት ያን ያህል የሚባል አይደለምና ጆሮ እየሰጠው አይደለም የሚል ነገር አንስተዋል። የፌዴራል መንግስት በተለይ በርካታ እርምጃዎችን እየወሰደ እንደነበርና ለዚህ ተገቢው ምላሽ በመስጠት ህወሓት ከድርጊቱ እንዲታቀብ ምክንያት መሆን ሲገባቸው ምናልባትም ጆሮ ባለመስጠት በኩል ትብብር እያደረጉ ነው። የኢትዮጵያ ህዝብ ደግሞ በዚህ በኩል ትብብር አድርጎ ምናልባትም ኃይሉ በህወሓት ቡድን ላይ ሊዘምት ይገባል። ምናልባትም ሀገር ስትኖር ነው ሁሉም የሚያምረው እና በዚህ አካባቢ የሚደረገውን እንቅስቃሴ ለመመከት ሁሉም ጥረት ሊያደርግ ይገባል የሚል ነገር አንስተዋል። በዚሁ ዝግጅት ላይ እንግዲህ በርካታ የቀድሞው የኢትዮጵያ ወታደር የቀድሞ ወታደሮችም እንዲሁ ተገኝተው መልእክት አስተላልፈዋል በተወካዮቻቸው በኩል። ከዛ በተጨማሪ በዚህ በደብረ ማርቆስና አካባቢ የሚገኙ የተለያዩ የፖለቲካ ፓርቲ አመራሮችም ሀገር ሲኖር ነው እና የፖለቲካ አካሄድም ሊያምርብን የሚችለው፣ ስለዚህ ይህን የድርጊቱን የህወሓትን ድርጊት ለመገደብ በሚደረገው እንቅስቃሴ የራሳችሁን ድርሻ በሃይማኖት፣ በዘር፣ በጾታ፣ በሁሉም ነገር ሳንን ላይ የራሳችሁን ኃላፊነት ልትወጡ ይገባል። አንዱ ነን የመጣብንን ሀገራዊ ችግር ልንገድብ ይገባል የሚል ነገርን አንስተዋል። ከዛ በተጨማሪ ግን ሁሉም ማህበረሰብ በሚባል ደረጃ የኢትዮጵያ ህዝብም ይሄ የአማራ ክልል ጉዳይ ብቻ አይደለም፣ ይሄ የአፋር ክልል ጉዳይ ብቻ አይደለም፣ ሁሉም በሚባል ደረጃ ምናልባትም እንቅስቃሴው የሚያሳየው ዛሬ ላይ የአማራ ክልልም ሆነ የአፋር ክልል በህወሓት ጁንታ ቡድን ምናልባትም ጥቃት የሚደርስበት ከሆነና ኃይሉ ከዚህ በላይ የሚጠናከር ከሆነ እንደ ሀገር የሚደርሰው ነገር በጣም አስከፊ ይሆናል። ያለፉት 27 ዓመታት ላይ ያየናቸው በርካታ ችግሮች አሉ። እነዚህንን መመከት የሚቻለው ሁሉም የኢትዮጵያ ህዝብ ከአድማስ ሁሉም ጥንቃቄ አድርጎ ድጋፍ ሊያደርግ ሲገባ ነው የሚል ነገር አንስተዋል። እና እንግዲህ ሰፊ በርካታ መልእክቶች ናቸው የተላለፉት በዚህ በደብረ ማርቆስ የተካሄደው ሰልፍ ላይ ማለት ነው። ምናልባትም በዚህ ላይ እንግዲህ የመንግስት ባለስልጣናትም ጭምር ተገኝተው መልእክቶችን አስተላልፈዋል። የምስራቅ ጎጃም ዞን ዋና አስተዳዳሪ አቶ አብርሃም አያሌውም ተገኝተው አሁን ላይ እየደረሰብን ያለው ችግር ቀላል የሚባል አይደለም፣ ዓለም አቀፉ ማህበረሰብ ጭምር ለዚህ ትኩረት እየሰጠው አይደለም፣ የመንግስት በርካታ ስራዎችን ሲሰራ ቆይቷል፣ ነገር ግን እነዛ እውቅና ከመስጠት ይልቅ የህወሓትን ህጻናትን አሰልፎ ጭምር ወደፊት ሲገፋ እንደ ማበረታታት ጭምር ሲያደርጉ ነው እና እያየን የተመለከት ነው። ይሄ ነገር ምናልባትም ሊፈታ የሚችለው በኢትዮጵያውያን የጋራ ድጋፍ መሆን እንዳለበት ነው እሳቸው ሲያነሱ የነበረው። በርካቶችም ሲያነሱት እንደነበረው ኢትዮጵያ ከዚህ በፊትም በርካታ ችግሮች ደርሰውባታል፣ ነገር ግን
ኢጣሊያን ወረራንም እንደ አብነት አንስተዋልና እነዚህ ችግሮች ምናልባትም ያለማቀፉ ማህበረሰብ ጭምር ለነዚህ ችግሮች በጎ ምላሽ ይሰጣል ነበርም ነገር ግን ኢትዮጵያውያን በጋራ ሆነው በአንድ ልብ ተማምነው ችግሮቻቸውን በጋራ መፍታት ይችላልና ይሄንን ታሪክ የምንደግምበት መልካም አጋጣሚ በመሆኑ ምክንያት መላው የኢትዮጵያ ህዝብ ተነስተው ወደዚህ ወደ ሀገር ለማተራመስ ችግር በደቀነው የህወሓት ቡድናይ ሊነሳ ይገባል ምናልባትም ጊዜ ሊወስድ ይችላል ነገር ግን ባጭር ጊዜ ውስጥ ተባብረን ይሄንን ነገር መመከት እንችላለን የሚል ነገር ተነስተዋልና እንግዲህ ማህበረሰቦች አጠቃላይ ማህበረሰቡም እዚህ አካባቢ አነጋግረናቸዋል በምሽቱ የዜና ወጃችን ምን አይነት መልእክቶችን አስተላልፈው የሚለውን ጨማምረን ሌሎች መልእክቶችንም ወደ ተመልካቾቻችን የምናደርስ ይሆናል አጠቃላይ በደብረ ማርቆስ የነበረው የህዝባዊ ሰልፍና የድጋፍ ሰልፍ አጠቃላይ መልእክቶቹ እነዚህን ይመስል ነበር አመሰግናለሁ መሰለ ወደ አንተ ልመልስ አመሰግናለሁ ስፋ